ዝግጅቱ እኔ የመስተዳድሩ እጅ ያለበት በአላማ የተደረገ ቤተክርስቲያኒቷን ለማበሳጨት የመንግስት ወታደሮች ለፈጸሙት ስህተት በጥይት ለሞቱ ሰዎች ተጠያቂ መንግስት ነው። በተለይ ችግሩን እንዲጎላ ያደረገችው ከንቲባ አዳነች አበበ መስቀል አደባባይ ላይ ተናገረችው ንግግር ነው። የኛ ባለስልጣናቶች በአገር ልብስ ስለማይታዩ ነው። የጥገኛ አስተሳሰብ ስላላቸው የውጭ አለባበስ ነው የሚለብሱት። መንግስት እኔ ጦርነት እንዲቆም የሚፈልግ አይመስለኝም። ሰላም እንዲመጣማ ቢፈልግ ኖሮ እና አቦይ ሰባትን ባልፈታ። የመስቀል አደባባይን ስትጮሂ ደግሞ ወይ ብላ ላይ ሌላ ችግር ፈጠረ። አሁንም ሌላ አጀንዳዎችን በመፍጠር ማረሳሳት ነው እንጂ የሚሄደው ነው። እንዲህ አይነት ማድረግ አልነበረብኝም ብሎ ይቅርታ የሚጠይቅ መንግስት የለን። ተስማምተናል ብሎ ስምምነት የሌለውን ነገር ተስማምተናል ብሎ የተሳሳተ መረጃ ለህዝብ መንገር እንወርሳለን የሚለው በህግ አግባብ እንዴት ነው የሚተረጎመው ካለን፣ ወራሽ ማለት የሌላውን የራሱ ያልሆነውን ወደ ራሱ እንዲመጣ በህግ ማድረግ ነው። አለባበስን ማስተካክሎ መምጣት ጥሩ ነው። ከውጭ ልብስ ደግሞ የውስጥ ልብስ ማስተካከል ትልቅነት ነው። ሐዋርያው ዘላለም እንወርሳለን ብሎ የጥል መነሻ የሆነውን ሰውዬ ሳይያዝ ቤተ ክርስቲያን ይዞቷ ነው ያለው ፓስተር ቢንያምን ያሰረ እኮ መንግስት ነው። ሁልጊዜ ለስተታቸው ምክንያቶችን እየፈለጉ ሌላ ስተት ስለሚያደርጉ የወንበዴ መሪዎችን ፈተው መቼ ይቅርታ ጠየቁ? አይነ ልቦና የበራ ሰው ቤተ ክርስቲያንን ያከብራል፣ አባቶችን ያከብራል፣ ሲኖዶስን ያከብራል፣ ምእመናኑን ያከብራል፣ ንብረቶቿን ያከብራል። ብልጥ ከሞኝ ስተት ይማራል፣ ሞኝ ከራሱ ስተት ይማራል። መምህር ምረታብ እኮ ኢትዮጵያዊነትን ነው የሚሰብከው፣ አንድነትን ነው የሚሰብከው፣ ዘረኝነትን ነው የሚጸየፈው። ከንቲባዋም ቢሆን የተናገረችው የከንቲባነትን አነጋገር ሳይሆን የፕሮቴስታንትነትን ውስጧ ያለውን ነው የተናገረችው። መልስ ወዲያው መስጠት ያስፈልጋል። መልስ መስጠት የማይችል ባለስልጣን መልቀቅ አለበት ነው ጥያቄ። እኮ የመስቀል አደባባይ ብቻ ሳይሆን በርካታ ጥያቄዎች እኮ ተጠይቀዋል። እንወርሳለን ካለው ይልቅ ወረሰች እኮ በአደባባይ የህዝብ ነው አለች፣ እናንተ አይደለም። ካርድ ላይ ማህተብ ተመቶ የለ እንዴ? ወንጀል እኮ ነው። ሃይማኖታዊ ፕሮግራም ነው ወይስ መስተዳደራዊ ፕሮግራሙ? የመስቀል አደባባይ ሰው የፈለገውን ሃይማኖት የመከተል ሃይማኖትም የለኝም የማለት መብት አለው። ሰው ፈልጎ ባልተወለደበት ዘር ፈልጎ ለምን ይገደላል? እኔ አስተዳድርሻለሁ፣ ልማትን አመጣለሁ፣ እድገትን አመጣለሁ፣ ወጥተሽ እንድትገቢ አደርጋለሁ፣ ሰላምን አሰፍናለሁ፣ ስለዚህ ምረጡኝ ነው አደለ? እነዚህ ናቸው ወይ ለውጥ የሚያመጡት? ቤተሰብ መምራት የማይችል እኮ ነው አሁን እየመሩ ነው ያሉት። ህዝቡን የመጠበቅ ግዴታ አለበት። ሰላም አይደለም በቁም ያለውን ሬሳ የመጠበቅ ግዴታ አለበት። አጀንዳችንን የምንቀይርበት እንዳልሆነ እንዲታወቅልን እንፈልጋለን። ኢትዮጵያን ለማስተዳደር ከፈለጉ የዘረኝነትን ወተት አይጠጡ። በምረታብ ሰበብ ቤተክርስቲያኒቷን ለመጉዳትና ብጥብጥን ለማምጣት አሁንም ሰላም እንዳይኖር የሚደረግ አካሄድ ነው። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የኛ ቴሌቪዥን ተከታታዮች የዛሬው የኛ መድረክ ፕሮግራማችን ተጀምሯል። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ነው የሰላማዊት መንገሻ ነኝ። በተለይም ደግሞ ሰሞኑን የተከሰተ ባሉት ሃይማኖታዊ ጉዳዮች በተመለከተ ቃለ መጠይቅ ልናደርግላቸው እዚህ ስቱዲዮ ድረስ የተገኙት መምህር ደረጀ ዘወይንዬ የዛሬ እንግዳይ ናቸው። እንኳን ደህና መጡ መምህር። እስኪ ስለ እርስዎ የተወሰነ ነገር እንዲነግሩኝ ነው። ምክንያቱም እኔ መምህር ደረጀ ዘወይንዬ የሚለውን ብቻ ስለተናገርኩኝ ያሉትን ኃላፊነት የተወሰነ ይንገሩኝ። መልካም። እንግዲህ ሊቀ ትጉሃን ደረጀ ነጋሽ ዘወይንዬ የማህበረ ወይንዬ አቡነ ተክለ ሃይማኖት ሰብሳቢ፣ ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም እንታደግ ማህበር መስራችና ፕሬዚዳንት፣ የገዳማት ታሪክ ተመራማሪ፣ እንዲሁም የግብረ ሰዶምን አስከፊነት ተመራማሪ። በጣም አመሰግናለሁ መምህር ደረጀ። በተለይም ደግሞ ሰሞኑን እንግዲህ ሁላችንም እየተከታተልን የምንገኘው ሃይማኖታዊ ጉዳዮች እንግዲህ ጉዳዮቹ እየሳቡን ይገኛሉ እና አዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በኩልና በቅዱስ ሲኖዶሱ በኩል ያለው ስብሰባዎች እንግዲህ በተደጋጋሚ ተሰርዘው ነበረ። የስብሰባውም ደግሞ አጀንዳዎች የጃን ሜዳና የመስቀል አደባባይን ጉዳይ በተመለከተ ነበረ። ይህንን ጉዳይ በተመለከተ እንግዲህ ትላንትና ደስ የሚል መረጃዎችን ስንሰማ ነበረ። ይህንን መረጃ እንግዲህ መወያየታቸው ተገልጿል። በውይይቱም ፍሬያማ የሆነ ነገር ይጠበቃል ተብሎ ይጠበቃል። እንግዲህ ወደፊትም የምንሰማው አዳዲስ ነገሮች ይኖራሉ። ተፈጻሚነቱን ቀጣይነት እንዲኖረው የሚጠበቅ ነው። አጠቃላይ የነበረው ውይይት ምን ይመስል ነበረ? እንዴትስ ተመለከትከው? መልካም። እንግዲህ ቀድሞም የዚህ ችግር ፈጣሪ መንግስት ነው። በተለይ ችግሩን እንዲጎላ
ያደረገችው ከንቲባ አዳነች አበቤ መስቀል አደባባይ ላይ ተናገረችው ንግግር ነው። ሁለተኛ ደረጃ ለችግሩ መባባስም አሁንም መንግስት ነው ስብሰባዎችን አክብሮ ያለ መምጣት ቀጠሮ የተከነተ የሆነ ሳለ ሸረተን ብሎ ቀጥሮና ማይሆን የህፃናት ድራማ እየሰሩ አባቶች የቀሩ የማስመሰል የሲኖዶስን ዋና ጻፊ ብፁዕ መባል ያለባቸው ብፁዕ ቅዱስ እያሉ የፓትርያርኩ ማዕረግ እዛ ላይ ሰጥቶ ማድረግ የማይሆኑ ነገሮችን የተሰራው በከንቲባ በኩል የተደረገው ስህተት ነው። በስህተት ላይ ስህተት በስህተት ላይ ስህተት እየተደረበ መምጣት ነው። እንደገና ደግሞ በግል ፓትርያርኩ ለማናገር የተደረገው ካናገረችም በኋላ ተስማምተናል ብሎ ስምምነት የሌለውን ነገር ተስማምተናል ብሎ የተሳሳተ መረጃ ለህዝብ መንገር የሄዱበት ርቀት ጥሩ ያልሆነ ነው። ግን ህዝቡ አንድ ስለሆነ ቤተክርስቲያኒቷ ውስጥ ያሉትም አመራሮች አንድ በመሆን በፊቱንም በቀጠሩበት ቦታና በትህትና አሁንም ስብሰባው እንዲቀጥል ባቀረቡ ጥሪ መሰረት ስብሰባው ተካሂዷል። መምጣታቸው መልካም ነው። ምክንያቱም የተቋጠረ ነገር ስትጎትቹ ይጣብቃል እንጂ አይላለም። ቀርቦ መወያየት ትልቅ ነገር ነው። ከንቲባውም ሌሎችም አመራሮች መጥተው ቅዱስ ሲኖዶስም ከሲኖዶስ አባላት በተጨማሪ ሌሎችንም አባላቶችን በማስገባት ጥሩ ውይይቶች ተካሂደዋል። ይሄ የመልካም ነገር ጅማሮ ነው ማለትና መጀመሩ በራሱ ጥሩ ነው። እንግዲህ ቀጣዩን ደግሞ ምናየው ይሆናል። እስኪ ምናልባት አለባበሷም ላይ በተመለከተ ወይዘሮ አዳነች አቤቤ እንግዲህ ከዚህ በፊት የካቲት አራቱ ሳይደርስ ቀድመው የተገናኙበት ሁኔታ ነበር። እሁድ ቀን የተገናኙበት በመስሪያ ቤት ልብስ በሚመስል በቀሚስ የገቡበት ሁኔታ ነበረ። በትላንትናው እለት የተመለከት ነው ግን የሀገር ባህል ልብስ በለበሱ ነጠላም የለበሰችበት ሁኔታ አለ እና አብዛኛውን ሰውም ሲያነጋግርም የነበረው ያ ጉዳይ ነበር እና እንዴት አየኸው አንተስ? መልበሷ መልካም ነው። ይኸውልሽ የደነቀ ለምን መሰለሽ? የእኛ ባለስልጣናቶች በሀገር ልብስ ስለማይታዩ ነው። የጥገኛ አስተሳሰብ ስላላቸው የውጭ አለባበስ ነው የሚለብሱት። ሁሉ ነገር ከውጭ ጋር ነው የሚያያይዙት። ከረባት አድርጎ መገኘት ነው የሚፈልጉት። ግን የህዝብ እንደራሴዎች ናቸው፣ የህዝብ ተወካዮች ናቸው፣ የህዝብ መሪዎች ናቸው፣ የህዝብ ሚኒስትሮች ሆነው ሳለ ህንዶችን ተመልከቼ አለባበሳቸውን አይቀይሩም። አረቦችን ተመልከቼ፣ አፍሪካን ሀገሮችን ተመልከቼ፣ ስብሰባ እንኳን ሲመጡ የሀገራቸውን አለባበስ ለብሰው የሚመጡ ብዙዎች ናቸው። የእኛ ሀገሮች ግን በሀገራችን ላይ ያውም የአፍሪካ መዲና ሆነ አዲስ አበባ ሲለብሱ እንኳን የሀገራቸውን ባህል ልብስ ለብሰው መገኘት አይፈልጉም። በጣም የሚያሳዝንና የሚያሳፍርም እኮ ነው እንዴ! እና አጼ ቴዎድሮስና አጼ ዮሐንስ እኮ ሹሩባ ሁሉ ነው የተሰሩት አይደል እንዴ? አሁን ሹሩባው አይደል ቆንዳላው ይምጣ የተባለው የመጣው? አዎ፣ በቃ የሚያኮራ ነው እኮ አለባበሳቸው። የአባቶቻችን የቀደሙት አለባበሳቸው ኢትዮጵያዊነትን የሚወክል ነውና ለኛ አዲስ የሆነብን እንዲህ አይነት ልብስ ለብሰው ስለማናያቸው በአብዛኛው ውስን ቦታዎች ላይ ስለሚያደርጉት ነው። ሁለተኛ ወደ አባቶች ጋር ሲመጣ አንቺ ቤተክርስቲያን ስትሄጂ የምትለብሽው አለባበስ፣ ሰርግ ስትሄጂ የምትለብሽው አለባበስ፣ ለቅሶ ቤት አለባበሳችን በየራሱ የተለያየ ነው። ፒጃማ ለብሰን መቼም ምግብ አንበላም። የመኝታ ቤት አለባበስና የሳሎን አለባበሳችን ራሱ የተለያየ ነው። ስለዚህ ያ ነው ልዩ የመሰለው። ማድረጓ ጥሩ ነው፣ መልበሷ ጥሩ ነው። ግን ሁልጊዜም ኢትዮጵያዊነትን የሚገልጥ አለባበስ ትውልዱ ያን እንዲለብስ ብናደርግ ብናሳየው ሌሎቹ ሚኒስትሮች እንደዛ አይነት ቢያደርጉ። ለዚህ ነው አሁን ጠቅላይ ሚኒስትር የሀገር ልብስ ለብሰው ብና እንደነቃለን፣ ፎቶውንም እናባዛለን። ለምን? የምናየው ሁልጊዜ በሱፍ ስለሆነ እና ይሄ ነው ልዩ እንዲያደርግ የሆነውና መምጣቷና ያን ለብሷ መቅረቧ መምጣቷን በራሷ ጥሩ ነው። አንደኛ መምጣቷ ለውይይት መጋበዝና እዛ ላይ መገኘትም አለባበስን ማስተካክሎ መምጣት ጥሩ ነው። ከውጭ ልብስ ደግሞ የውስጥ ልብስ ማስተካከል ትልቅነት ነው። የውስጥ ልብስሽን ካወለቅሽ ጥቅም የለውም። አይነ ስውር ሆኖ አይኑ ብሩ ይሆናል፣ አይናማ ሆኖ ደግሞ ልቦናው የጨለመበታል። እንደ በልዓም የታወረ እንደ ፈርዖን የደነደነ ባለስልጣን አይደለም እንፈልገው። አይነ ልቦናው የበራ አይነ ልቦናው የበራ ሰው ቤተክርስቲያንን ያከብራል፣ አባቶችን ያከብራል፣ ሲኖዶስን ያከብራል፣ ምእመናኑን ያከብራል፣ ንብረቶቿን ያከብራል። ገብቶሻል? እኔ ያንቺን ሞባይል ያለ ፍቃድሽ የመንካት መብት የለኝም። ለምን አስፈቅጂ? ይሄ ነው ስነ ስርዓት። ስለዚህ በዛ አይነት መልኩ ሊቀጠል ይገባልና ከባለፈው ተምረን ሞኝ ብልጥ ከሞኝ ስህተት ይማራል፣ ሞኝ ከራሱ ስህተት ይማራል። ከራሱ ስህተት የማይማር ምንድን ነው? ጅል ብቻ ነው። ስለዚህ ከባለፈው ስህተት ተምሮ የተሻለ ነገር መሰራት መቻል አለበት።
እስኪ ይሄ ውይይት እንግዲህ በተደጋጋሚ ሲፈለግ ነበር በትላንትናው ለተም ስኬታማ ውይይት ነው የተባለው በዋናነት የሚነሳው የመስቀል አደባባይ ጉዳይ ነውና የመስቀል አደባባይን ጉዳይ ደግሞ ስንመለከት ከዚህ በፊት እናስተውሳለን በፕሮቴስታንት ሃይማኖት ተከታዮች ሲካሄድ የቆየ የነበረው ለመከላከያ ሰራዊት ድጋፍን ማሰባሰብ በተመለከተ ነበር በሐዋርያው ዘላለም የተዘጋጀው ፕሮግራሙ በዛ ዝግጅት ላይ ወይዘሮ አዳነች አይቤ ተገኝተው ነበር በንግግራቸው አንድ ቃል እንኖርሳለን ምትል ቃል በመነገሩ በርካቶችን አስቆጥቶ ነበር ያንንም ቁጣ ደግሞ በተወሰነ መንገድ ማብረድም ተሞክሮ ነበር በምክር ቤት ግን ምላሽ ሰጥተው ነበር ወይዘሮ አዳነች አይቤን ምላሽ ተመልክተው እንደሆነና እንኖርሳለን የሚለውን ነገር እዛ ጋር እንዴት ነው እንደ ሞቲቬሽናል ነው የሚባለው እንደ አነቃቂ ንግግር ተናገሩት እንጂ እኛ ጋር ያስገቡት ምንም አይነት ጥያቄ የለም ሃይማኖትን የኦርቶዶክስን ቦታ ለመውሰድ ይሄንን ቦታን ፈልጋለን ብሎ ሃይማኖቱ ወይንም የፕሮቴስታንት ሃይማኖት ጥያቄ ያቀረበበት መንገድ የለም የሚል ምክር ቤት ላይ ምላሽ ሰጥተዋል ወይዘሮ አዳነች አይቤ አሁን ላይ ያለው አጠቃላይ ምልከታ ምን ይመስላል ባንተ ስቴት ለምሳሌ ፕሮቴስታንት ሃይማኖት ምንድነው ነው ይወክላሉ ወይ እነዛ ሰዎች ዘጻት ተባለ ነው ፕሮቴስታንት ካልነኮ በጣም ብዙዎች ናቸው በሃይማኖት ተቋማት ጉባኤ ውስጥ እንኳን አራት አሉ ስለዚህ የትኛው ነው ይሄ ለምሳሌ የቅዱስ እስጢፋኖስ ቤተክርስቲያን ካለን ቤተክርስቲያኑን ብቻ ነው የሚወክለው ተዋህዶን ወክሎ አይደለም ማድረግ እኔ አሁን ሐሳብ ሰጥሽ እኔነቴን ወክዬንም ሰጥሽ ቤተክርስቲያኒቷ የሚባለው ቅዱስ ሲኖዶስ ነው እስልምና ምክር ቤትም ነው እንጂ አንዱ መስጊድ አንድ ነገር ስላደረገ እስልምና ምክር ቤት ነው ማለት አይደለም ፕሮቴስታንትም ላይ የዛ ሁሉ የፕሮቴስታንቶች የህብረቱ ነው ወይ ይሄ ጥያቄ ካለን አይደለም ያንድ የተወሰነ ክፍል የተደረገ ነው ስለዚህ እዛም ላይ ስተቶች ተሰርቷል አሁን ማስተባበያ መስጠት አለ አንቺ የምትናገሪው ማወቅ አለብሽ እንኖርሳለን የሚለው በህግ አግባብ እንዴት ነው የሚተረጎመው ካለን ወራሽ ማለት የሌላውን የራሱ ያልሆነውን ወደ ራሱ እንዲመጣ በህግ ማድረግ ነው የህግ ትርጉም ያለው ስለዚህ እንዲ ለማለት ተፈልጎ ነው ምናምን የሚለው ውሸት ነው አይዋጣም ሁለተኛ ከንቲባውም ቢሆን የተናገረችው የከንቲባነትን አነጋገር ሳይሆን የፕሮቴስታንትነትን ውስጥ ያለው ነው የተናገረችው ምክንያቱም እንደዚህ አይነት በአደባባይ መነገር የለባቸው የህዝብ ነው ተብሎ አይነገርም ፍጹም ስተትም ብቻ ሳይሆን ወንጀልም ነው ውሳኔ የሚያስፈልገው በምክር ቤት ደረጃ ነው እንዴ ከንቲባ እኮ ነሽ የምታስተዳድሪው እኮ ፕሮቴስታንቱን ሙስሊሙን እምነት የሌለውንም ጭምር ነው ይሄ ፍጹም የሆነ ስተት ነው እንደዛ አይነት ነገር ቤተክርስቲያኗ ለጠየቀችው ጥያቄ በጠየቀችበት አግባብ ነው ጥያቄ እኮ የመስቀል አደባባይ ብቻ ሳይሆን በርካታ ጥያቄዎች እኮ ተጠይቀዋል ኦሮሚያ ክልል የተጠየቀው ጥያቄ አለ ሌሎች ክልሎች የተጠየቁት ጥያቄዎች አሉ ከዚህ በፊት እንደው መስከረም 4 ስብሰባ ለመውጣት በተደረገው ስብሰባው እንዳይካሄድ ተደርጎ ጥያቄዎች ግን በተለያየ መልኩ አጣርታችሁ ነው ተብሎ ተጣርቶ የመጡ ጥያቄዎች አሉ። የጅጅጋ እኮ ጥያቄ አለ። አስሩ ቤተክርስቲያናት መቃጠል የካህናት መታረድ ጥያቄዎች እኮ አሉ። እና የመስቀል አደባባይ ብቻ ሳይሆን የሌሎችም ጥያቄዎች መንግስት ሊመለሰው የሚገባውና ዋስትና ሊሰጥ የሚገባባቸው ጥያቄዎች እንደተጠበቁ ሆነው መስቀል አደባባይ ላይ የቀረበው ነገር ትክክል አይደለም። ይዞታ ይረጋግጥልኝ እያልኩኝ እያለ ተጨማሪ ሌላ ነገር እያደረጋችሁ ነው ስተት ነው ነው የአዲስ አበባ አገረ ስብከትም ይሄንን ነገር ወዲያውኑ መልስ ሰጥቶበታል ስለዚህ ከንቲባ አዳነች አቤቤ ተገኝተው እንዴ ማህተም መታይለ እንዴ ካርድ ላይ ማህተም ተመተይለ እንዴ ወንጀል እኮ ነው ሃይማኖታዊ ፕሮግራም ነው ወይስ መስተዳድራዊ ፕሮግራሙ የመስቀል አደባባይ ለምንድነው ማህተም የተመታው እንዴት የመስተዳድር ማህተም ካርድ ላይ ይመታል ይቻላል ወይ በህግስ አግባብ ያስኬዳል ወይ ሃይማኖታዊ ተቋም ነው በሃይማኖታዊ ተቋምነቱ ጥያቄውን አደረገ ፈቀደችለት አደረጉ እኛ ደግሞ በህግ አግባብ ጥያቄያችንን እንጠይቃለን ማህተም መምታት ለምንድን ነው ያስፈልገው ስለዚህ ዝግጅቱ እኔ የመስተዳድሩ እጅ ያለበት በአላማ የተደረገ ቤተክርስቲያኗን ለማበሳጨት በአደባባይ እንኖርሳለንን የሐዋርያው ዘላለምን ንግግር በተግባር እኮ ከቃል ይልቅ ተግባር ይሰብካል ይባላል አይደል ከሱ ይልቅ ከንቲባው የተናገረችው ነው እኮ እኔንም የሚያመኝ እንኖርሳለን ካለው ይልቅ ወረሰችው እኮ በአደባባይ የህዝብ ነው አለች እናንተ አይደለም ተወረሰች ማለት ነው ንብረትሽን ተወረሽ በቃ ይሄ ንብረት ያንቺ አይደለም ካልኩኝ እኮ ወረሰ ማለት ነው ለዛም ንግግሩ ይቅርታ እንድትጠይቅ ተደጋጋሚ ህዝብ በህዝብ ሃስታይስ ይሰጥ ነበር ይወልሽ ከዚህ በፊት ቪሲዲም ሰርቼ የገዳማት ታሪክ ቁጥር 7ን ስሰራ ማህበረ ቅዱሳንም ላይ የኔታ ቲቪም ላይ መድረክም ላይ ተናገረ ያለው
ዶክተር አብይ ሶስት ነገሮችን ሊፈጽም ይገባል። አንደኛ ለፈሰሰው ደም ለሞተው ህዝብ ይቅርታ መጠየቅ አለበት። ሁለተኛ ካሳ መክፈል አለበት ጅጅጋ ላይ ለተፈጸሙትና ሌላም ቦታ ላይ። ሶስተኛ ዋስትና ሊውስት ይገባል። አስተዳደራለው ካለ እቻላለው ካለ ህዝቡ እንዳይጎዳ ማድረግ መቻል አለበት። ይቅርታ ግን አልጠየቀም ነው ያለው። ይቅርታ ማይጠይቅ አባት ስላላቸው እሷም ይቅርታ ጠይቀም እንጂ በአደባባይ ሰራቸውን ስተት በአደባባይ ነበር ይቅርታ መጠየቅ የነበረበት። እንዲህ ማለት አልነበረብኝም ነው። እንዴት ውሳኔ በአደባባይ ተሰጫለሽ? ውሳኔ እኮ ለቤተክርስቲያኒቷ ነው። በደብዳቤ ከተጠየቀ በደብዳቤ መልስ ይሰጣል። ወይ ደግሞ ስብሰባ ቁጭ አድርገሽ ለመማማር ተሞክሪያለሽ። ፍርድ ቤት የሚያስኬድ ከሆነ ደግሞ የመጨረሻው ፍርድ ቤት ፌዴራል ሄዶ ፌዴራሉ ነው ውሳኔውን መስጠት ያለበት። እንዴት በአደባባይ እንደዛ ትናገሪያለሽ? ነውር ነው። ለዛ ግን ያው የምናቀው የኛ ባለ ስልጣናት ይቅርታ መጠየቅ ስለማይፈልጉ ሁሉ ጊዜ ለስተታቸው ምክንያቶችን እየፈለጉ ሌላ ስተት ስለሚያደርጉ የወንበዴ መሪዎችን ፈተው መች ይቅርታ ጠየቁ? ምክንያት ነው ያደረጉት። አሁንም ይሄው ወያኔ እየወረረ ችግር እየፈጠረ ነው። የነሱን አለቆች ፈተው ዲያስፖራውን አሳዝነው እነ የትላንትና ዘፋኝ የዛሬ ዘማሪት በዛ ወርቅ አስፋው ሲመጡ ወደ 22000 ከ20000 በላይ ዶላር ነው የሰበሰቡት። እነ ቡርቴኔ ጋር ያረፈችው ከቨርጂኒያ ከ10000 ዶላር በላይ ነው የሰበሰቡት። ያ ሁሉ ዲያስፖራ ትውልድ ኢትዮጵያዊ ከውጭ መጥቶ ስለ ሀገሩ ኖ ሞር ብሎ ሲጮህ የነበረውን ህዝብ የተሰጠው በረከት ምንድነው? እጅ መንሻ ምንድነው? መባ ምንድነው? ወንበዴ መፍታት ነው። ለዛ እንኳን ተሳስተሃል ህዝብ አስቆጥቷል ለተባለበት ችግሩን ይቅርታ ብሎ እንደማረም ፋንታ መስቀል አደባባይ ላይ ሌላ አጀንዳ ፈጠረ። የመስቀል አደባባይን ስትጮሂ ደግሞ ወይ ብላ ላይ ሌላ ችግር ፈጠረ። አሁንም ሌላ አጀንዳዎችን በመፍጠር ማረሳሳት ነው እንጂ የሚሄደው ነው። እንዲህ አይነት ማድረግ አልነበረብኝም ብሎ ይቅርታ የሚጠይቅ መንግስት የለንም። መንግስት እንደ መንግስት ከንቲባዋም እንደ ከንቲባ ግን ይቅርታ መጠየቅ ይገባቸዋል። እነሱ ሀገርን ማስተዳደር እንጂ አሁን ሌላም ስህተት ደግሞ ሲፈጠር እየተነሱ ይቅርታ መጠየቅ ትክክል እንኳን በራሳቸው ለተፈጸመ ስህተት አይደለም፣ እንኳን ከንቲባዋ ለፈጸመችው ስህተት አይደለም፣ በአዲስ አበባ መስተዳደር ስር ለሚፈጸመው ስህተት ከንቲባ ነው ጥያቄ ይቅርታ የሚጠይቀው። ይቅርታ መጠየቅ ሳይሆን ለሰሩት ነገር ምላሽ መስጠት ነው። ለምሳሌ እንበል የወይብላ ማርያም ሰው ሞተ፣ ማን ይቅርታ መጠየቅ ያለበት? መስተዳድሩ ይጠይቃል አይደል? ይሄን ለሆነው ነገር ይቅርታ ኦሮሚያም ክልል በምን ይታወቃል? በከንቲባው ወይንም በከተማ አስተዳደሩ መፈጸሙን ቀጥታ ድርጊቱን እነሱ ፈጸሙ እኮ አይደለም። አንቺ ያሳደግሽ ውሻ ሰው ቢነክስ ማን ነው የሚጠይቀው? በቃ ውሻውን ወይ ማሰር ወይ የሆነ ነገር ማድረግ ነው። ውሻው ጉዳት ላደረሰስ እንጂ ይቅርታ እንዴት ትጠይቃለህ? ትከሰሻለሽ አይደለም ይቅርታ መጠየቅ። አንቺ ላደረሽው ጉዳት ውሻሽን በአግባቡ ባለመያዝሽና ሰው ላይ ጉዳት እንዲደርስ በማድረግሽ ትከሰሻለሽ። በወንጀል ነው የምትጠየቂው። የፍትሐብሔር ጥያቄ እንኳን አይደለም። ጉዳት ደርሶበታል። በአንቺ ጥንቃቄ ማነስ የመንግስት ወታደሮች ለፈጸሙት ስህተት በጥይት ለሞቱ ሰዎች ተጠያቂው መንግስት ነው አይደለም? በሱ አይደለም እኮ እንኳን የመንግስት አካል የሆነ መሳሪያ የታጠቀ አይደለም። ሽፍታ ለሚፈጸምብሽ ድርጊት መንግስት ተጠያቂ ነው። ሊጠብቅሽ ነው መከላከያ ሚኒስቴር የተቋቋመው፣ ልዩ ኃይል የተቋቋመው፣ ሚሊሻ የተቋቋመው፣ እያንዳንዱ ፖሊስ የተቋቋመው ሊጠብቅሽ ነው። ከእግዚአብሔር በታች እኔ አስተዳድርሻለሁ፣ ልማትን አመጣለሁ፣ እድገትን አመጣለሁ፣ ወጥተሽ እንድትገቢ አደርጋለሁ፣ ሰላምን አሰፍናለሁ፣ ስለዚህ ምረጡኝ ነው አይደለ? ያንን ማድረግ ካልተቻለ ማንም የሚጠየቀው ማስተዳደር ያልቻለው አካል ነው። ህዝቡን የመጠበቅ ግዴታ አለበት። ሰላም አይደለም በቁም ያለውን ሬሳ የመጠበቅ ግዴታ አለበት። አስክሬን ክብር አለው። አሁን አንቺ አስክሬንን ግቢ ውስጥ ልቅበር ትያለሽ እንዴ? ወንጀል ነው። ብትቀብሪ ማነው መጥቶ የሚጠይቅሽ? ጎረቤት አይደለም መንግስት ነው፣ ስልጣን ተሰጥቶታላ። ለአቃጠል ብትይ ትችያለሽ። ስለዚህ በሰው ላይ በሃይማኖት ተቋማት ላይ በእንስሳት ላይ እንኳን ሳይቀር ችግሮች ቢፈጠሩ መንግስት ያንን ነገር የማስተካከልና ድርጊቱን የፈጸሙትን ሰዎች ለህግ የማቅረብ ለተፈጸመው ነገር ደግሞ ይቅርታ የመጠየቅ ሰዎች ላይ ከባድ አደጋ እንደዚህ አይነት ነገር በሰዎች ሲመጣ ሰንደቅ ዓላማ ራሱ እኮ ዝቅ ተደርጎ ይውለበለባል ሰው ሲያልቅ። ወለጋ ላይ ላለቀው ህዝብ ማነው ተጠያቂው? ተጠያቂውን እኮ አሁን ተጠያቂውን እዛ አካባቢ ላይ ለምሳሌ መንግስት ነው እንኳን ብንል መንግስት መጥቶ ይቅርታ ነው የሚጠይቀው ወይንስ ጉዳዩን ችግሩን እልባት መስጠት ነው የሚቀለው? ሁለት ነገር ነው የሚሰራው። የመጀመሪያው ለተፈጸመው ድርጊት ዜጎቹን መጠበቅ ባለመቻሉ ይቅርታ ይጠይቃል። ጦርነት ስላልሆነ
ጦርነት ውስጥ ገብቶ ቢሆን የጦርነት ኃይል ሊሆን ይችላል አስተላለፍ ሊሆን ይችላል ነገር ግን መጠበቅ ባለመቻሉ ሌላው መጥቶ ወሮ አደጋ የሚያደርስ ከሆነ ተጠያቂው ይጠብቀኛል ያልሽው ሰው ነው ቤትሽ ላይ ለጠበቅሽው ለቀጠርሽው ዘበኛ ዘበኛው ባግባቡ ቤቱን ባለመጠበቁ ቤትሽ ቢሰረቅ የመጀመሪያው ተጠያቂ ማን ነው ዘበኛው ነው ለምን ኃላፊነት ሰጥተሽዋል ያልቀጠርሽውን ዘበኛ ጠይቂው ነገር ግን ለምንድነው ቤቴን በስርዓቱ ያልጠበቅከው ትያለሽ ገብቶሻል ባንክ ቤት ብር አስገባሽ ባንክ ቤቱ ቢዘረፍ አንቺ ባንክ ቤቱ ተዘርፏል ብለሽ ትተያለሽ እንዴ ባንክ ቤቱ በትክክል በቃ አድርጎ ያንቺን ብር በፈለግሽው ሰዓት ሊሰጥሽ ግዴታው ነው ስለዚህ ይጠየቃል ሁሉም ሰው እንደዛ ነው በኃላፊነት ባለን በስራችን ባሉት ስራዎች ኃላፊ ሆነ ሰው ይጠየቃል ባግባቡ ስራውን ስላልሰራ ሁለተኛ ይሄ በመፈጸሙ ይቅርታውን ጠይቆ ሀዘኔታውን ገልጦ እንደዛ ያደረጉትን አካላት ደግሞ ለህግ እንዲቀርቡ ማድረግና ውሳኔ እንዲሰጣቸው ማሰር ብቻ አይደለም እኮ እስካሁን ብዙ ስራው ተሰርቷል እንግዲህ ስንት ሰው ሞቷል እነ ሰመኘው ኢንጂነር ሰመኘውን ብናይ አማራ ክልል ያለውን ብናይ ሌሎችን ናጫሉን ብዙ ነገር ብናይ ሞቷል ወንጀለኞች ተያዙ ተባለ ውሳኔ ግን አለ ወይ በቃ ተድበስብሶ ያልፋል እንዲህ አይነት መሰራት የለበትም አፋጣኝ ሆነ እርምጃ መሰጠት መቻል አለበት ከዚህ በፊት እኮ ዶክተር አብይ ሲናገር የፍርድ ሂደቶች መላላት አሸባሪ ብሎ የውጭ እንደና ማለት እንዶም ይቅርታው ሁሉ እስከመጠየቅ ፓርላማ ላይ ደርሷል ለምንድነው ታዲያ አሁን ፍትህም ይላልው ጅጅጋ ላይ ለተፈጸመው ነገር እስከዛሬ መልስ ተሰጥቷል ወይ እየተንከባለለ ነው የሚሄደውና ይሄ አግባብነት የለውም በቃ መልስ ወዲያው መስጠት ያስፈልጋል መልስ መስጠት የማይችል ባለስልጣን መልቀቅ አለበት ነው በቃ መልስ መስጠት የማይችል ከሆነ ህዝብን ማስተዳደር የማይችል ከሆነ መልቀቅ አስተዳደራለሁ እችላለሁ ካልች ግን በምትሽው መልኩ ነው ለቴጂ የሚገባው ሰው መኪና መንዳት ሳይችል መኪና ቢነዳ አደጋ ነው የሚያደርሰው ስለዚህ ምንድነው ማለት እንኳን መኪና መንዳት አለመቻል አይደለም ችሎ መጠጣት የለበህ ማለት ከጠጣት እንዳ ነው ከነዳት ጠጣ አይደል ምክንያቱም ስጠጣ በሌላ አስተሳሰብ ሳይተይድና አይምሮ ተሰርቆ አደጋ ታደርሳለ ሰውም ላይ አደጋ ታደርሳለ ራስም ላይ አደጋ ታደርሳለ ስለዚህ መጠጣት የለበህም ነው በቃ እንደዛ ነው አሁንም የዘረኝነትን መጠጥ እየጠጡ የሰከሩትን ሰዎች ከዘረኝ የዘረኝነትን ኢትዮጵያን ለማስተዳደር ከፈለጉ የዘረኝነትን ወተት አይጠጡ የዘረኝነትን መጠጥ አይጠጡ ጎጠኝነትን ጠባብነትን አይጠጡ ሃይማኖታዊ አክራሪነትን ሌሎችን መጫንን አያድርጉ አይጠጡ በትክክለኛ ኢትዮጵያዊነት ላይ ብቻ ይሂዱ ኢትዮጵያን ሆኖ ያስተዳድሩ ማንንም ሃይማኖት መጨቆን ማንንም ግለሰብ መሞት የለበትም በተለይ ሰው በዘሩና በሃይማኖቱ ምክንያት መሞት የለበትም ይሄ እኮ የመጨረሻ መውረድ ነው ሰው የፈለገውን ሃይማኖት የመከተል ሃይማኖትም የለኝም ማለት መብት አለው ሰው ፈልጎ ባልተወለደበት ዘር ፈልጎ ለምን ይገደላል አማራ ስለሆነ መገደል አለበት እንዴ ኦሮሞ ስለሆነ ትግሬ ስለሆነ ሰው በዘሩ ለምን ይገደላል እንዴ በፍጹም ሊሆን የማይገባ እኮ አሰራር ነው ስለዚህ እነዚህ ነገሮችን እንዲያስቆም የተሾመው መንግስት መስራት አለበት ካልሰራ ምንድነው ጥቅሙ ነው እኔን ከሌባ ማያስጥለኝ ዘበኛ ለኔ ምን ይሰራልኛል ዘበኛ አለኝ ብዬ እንደውም እዘናጋለሁ ራሴም እንዳልጠብቅ ሰውንም እዩልኝ እንዳልል ዘበኛ አለ ብዬ እዘናጋና ይበለጠ ለሌባ አዳረጋለሁ ለሞትም አዳረጋለሁ ስለዚህ መንግስት አለ ብለሽ ስትወጪ ሰው ግን የሚሞት ከሆነ ተኝቶ ጧት ሬሳው የሚገኝ ከሆነ በዘሩ ምክንያት እንዲሚሆን ከሆነ መንግስት የቱ ጋር ነው ያለው መንግስት አልባ ሆነናል እኮ ያለን መስሎን ግን የሌለን ማለት እስኪ በተለይ ሰሞኑን ከትላንትናም ጀምሮ ሲያነጋግር ወደ ነበረው የመምህር ምህረት አባሰፋ ጉዳይ እንምጣና በተለይ ደግሞ የማንቂያ ደውል በሚል ይታወቃሉ በርካታ ወጣቶችን ስብከቶችንም ትምርቶችንም በማስተማር ለመመኑም የተለያዩ ሐሳቦችን በማስተላለፍ ይታወቃሉና ትላንትና ደግሞ የፖስት የተደረጉ መረጃዎች አሉ በፍርድ ቤት ተዛዝ የባንክ አካውንቶች እንዲታገዱ ከተለያዩ አሸባሪ ቡድኖች ጋር በጋራ በመሆን መመርመረት አብንም የፈረጁበት ሁኔታ አለና ይሄን ልክ በተላለፈበትም ሰዓታት ካለፈ በኋላ ይሄንን ሰምተው ሸሽተው ሄደዋል የሚል መልእክት ተላልፎ ነበር ነገር ግን ማታ ላይ ደግሞ መመርመረት አብራሳቸውም ገብተው እንዳልሸሹና ለፕሮግራም ወደ ውጪ መሄዳቸውን በቅርቡም እንደሚመለሱ ገልጿልና እስኪ በመመርመረት አሰፋ ጉዳይ ያለውን ሐሳብ እናንሳ እሺ እንግዲህ መምህር ምረታ ለቤተክርስቲያን ዋጋ እየከፈለ ያለ ነው
በጣም ያገለግላል ቤተክርስቲያንን በስነ ግጥሙም በዝማሪውም በስብከቱም የማንቂያ ደውል በማድረግ ህዝቡንም በማንቃት ስራ ይሰራል። ወንጀለኛ ከሆነ ማንንም ሰው ከወንጀል ነጻ አይሆንም ይጠየቃል። ነገር ግን እሱን ከላኩ በኋላ ደብዳቤውን ማውጣት ድራማ ነው። ሁለተኛ ማስፈራራት ነው። ሌሎቹ እንዲደነግጡ ሌሎቹ ማገልጋዮች እንዳይናገሩ ነው። መንግስት እኮ ምንም መረጃ መፈለግ የለበትም። እንኳን ማሰር መግደል ይችላል እንዴ? ምን ችግር አለበት? እንደፈለገ ማድረግ ይችላል። ማሰርም መፍታትም ይችላል። ወንበዴን ፈቶ ይላል እንዴ? ንጹሃን እኮ የታሰረ ሁሉ እኮ ወንጀለኛ ነው ማለት አይደለምና ምንም የሚፈልገውን አላማ የሚያሳካለትን ሰው ካላገኘ ማጥቃት በፈለገው መልኩ ይችላል። ነገር ግን መመርመረታብ በየጊዜው ይወጣል። ይሄ እኮ አዲሱ አይደለም። ባለፈው ለክሱ እንደመጣ ነው ወደ አሜሪካ ነው የሄድኩት መስከረም 2 ሄድኩኝ። እሱ አገልግሎት ነበር ወደ ቨርጂኒያ ተመለሷልና የትኛውም ሀገር ላይ ብዙ በርካታ አገልጋዮች እንቀሳቀሳሉ። አንዳንዶቹ አገልጋዮችን ደውለን ስልካቸው ዝግ ከሆነ በቃ ወጥተዋል እንላለን። ውጪ አገልግሎት ይሄዳሉ። ሁለተኛ ይሸሻል የሚል እምነት የለኝም። ተመልሶ ይመጣል አገልግሎት ላይ ምንም መስካላ አደረገ ድረስ ምንም የሚያሸሸው ነገርም ስለሌለ። ነገር ግን አሁንም አጀንዳዎችን የማስቀየሪያ ሐሳብ ነው። ሁለቱም ፈርቷል የማለት ሐሳብ ነውና ሆን ብለው አንዳንዴ አላስፈላጊ ሆነ ለምን እዚህ ቦታ ላይ አልተገኘም ግጭቱስ ተገኝቶ ሰዎች ሞቶ ያንን ሰው ለማሰር የሚደረጉ አሰራሮች ይካሄዳሉ። ስሜታይ ሆነሽ የሆነ ነገር ውስጥ እንድትገቢና እንድትያጅ የሚያደርግ ነውና መመርመረታ አብኮ ኢትዮጵያዊነትን ነው የሚሰብከው፣ አንድነትን ነው የሚሰብከው፣ ዘረኝነትን ነው የሚጸየፈው። ስከሩ እኮ አይደለም ይለው ባደበሉ ላይ እንዶም ባለፈው እኮ አዲሱ ሚካኤል መርካቶ ላይ ደብረመዊ መጠጥ እንዳጠጡ እንዲያ በጥምቀት ለሰክራቹ እንዳትገኙ ያለ ሲገስጽ ነው ወጣቱ መጣ። ያንን ማስተካከል የኛ ድርሻ ነውና ፍጹም የሆነ ስተት አካሄዶች ነው የማሽማቀቅ የማስደንገጥ ሌሎችም ሰዎች እንዳይናገሩ ሉጋም የማበጀት አሰራር ነው። ምክንያቱም መንግስት ለተሳዳቢማ ከሆነ የአዲስ አበባን ህዝብ ከርሳምና ፈርሳም ያላል አይደል እንዴ ያስተዳደረ ምክር ቤት ውስጥ ገብቶ የወረደ ንግግር ጸያፍ የሆነ ንግግር የምታስተዳድሩን ህዝብ እዚህ ውስጥ እኮ የተማረ ብዙ ሰው አለ። እኔ አውደ ምረት ላይ ስቆም የማስበው ሁለት ነገር ነው። በዘመናዊም በመንፈሳዊም የሚበልጠኝ ሰው ቁጭ ብሎ እየተማረ እንዳለ አስባለሁ። እድሉ ቀንቶኝ ቀሚስ ለብሼ መስቀል አንጠልጥዬ እግዚአብሔር ፈቅዶ ቆምኩ እንጂ ከእኔ በብዙ ነገር የሚሻሉ ራሳቸውን የሰወሩ ግን እዛ ቁጭ ብለዋል፣ በሁለቱም የተማሩ። ይሄ ምክር ቤት የገባው በፖለቲካ በዚህም ይሁን በዛ በአቋራጭም ይሁን በምን ምክር ቤት ገባ እንጂ እሱን የሚበልጡ በብዙ ነገር ሰዎች አሉ። እንደዚህ አይነት የሃይማኖት ሰዎች አሉ፣ ምሁራኖች አሉ፣ ገብቶሻል፣ ባለሀብቶች አሉ፣ ታዋቂ ሰዎች አሉ። እነዚህን ሰው ሁሉ ነው የሰደበው። እንዲህ አይነት ተሳዳቢ ከዚህ በፊትም ልክ የአዲስ አበባን ህዝብ የሸሌ ልጆች ናቸው ያለ ሰው እንደገባው ተሳዳቢዎቹ ናቸው። ምንም አይለም መንግስት። ለምን ሀገሪቷ የምትመራው አስረግጬ የምነግርሽ በሚኒስትሮች ምክር ቤት አይደለም፣ በተወካዮች ምክር ቤት አይደለም፣ በፓርቲ አይደለም፣ በዶክተር አብይ ብቻ ነው። በአንድ ሰው ነው የምትመራው። እሱ ያለው በሙሉ ይሆናል። እዚህ ምክር ቤቱም አይደለም እየመራ ነው ያለው፣ ሚኒስትሮች ምክር ቤትም ወይም ተወካዮች ምክር ቤትም አይደለም። እንደነዚህ ጸያፍ የሆኑ ሰዎች እኮ ሊወገዱ የሚገባቸው ናቸው። አንቺ ህዝብን ካላከበርሽ እንዴት ነው የምታስተዳድሪው? ለህዝብ ትህትናን ካላሳየሽ፣ ለህዝብ አርያነትን ካላሳየሽ ምንድን ነው ጥቅሙ? ታች ወርደሽ አትክልት እያጠጣሽ አንቺ አርያ ነኝ ስትይ፣ እዛ ጋ አንቺ ጋ ያንቺ የሆነ ሰው ያንቺን ሀሳብ የሚላላክ ሰው ግን እንደዚህ አይነት ጸያፍ ስድብን ሲሳደብ ዝም የምትይ ከሆነ ምንድን ነው ያንቺ? ተሳደቡ ትክክል ናችሁ እኮ እንደማለት ነው። ሰምቶ ዝም ማለት እኮ በተዘዋዋሪ መስማማት ነው። ስለዚህ እጅግ እጅግ በጣም የሚያሳዝኑና እነዚህ ናቸው ወይ ሀገር የሚመሩት? እነዚህ ናቸው ወይ ለውጥ የሚያመጡት? ቤተሰብ መምራት የማይችል እኮ ነው አሁን እየመሩ ነው ያሉት። እንግዲህ መምህር ምህረተአብ የቤተክርስቲያን ልጅ ነው፣ የቤተክርስቲያን አገልጋይ ነው፣ አሸባሪም አይደለም። መንግስት ግን አሸባሪ የሚለው ቃል ትርጉሙ የጠፋው ይመስለኛል። አሸባሪ ንጹሐን አድርጎ መልቀቅና ንጹሐንን አሸባሪ አድርጎ ለማሰር ትርጉሙ ተለውጦ ከሆነ በህግ አግባብ አናቅም። ስለዚህ የቤተክርስቲያን ልጅ ነው፣ መጥቶ አገልግሎቱን ይሰጣል ብዬ ተስፋ አደርጋለሁ። እና ሁላችንም አንድ ሆነን ከአገልጋዩ ጋር ከሲኖዶሱ ጋር ከቤተክርስቲያኒቷ ጋር አንድ ሆነን ጥያቄዎቻችንን የምናስመልስበት እንጂ መንግስት አጀንዳ በፈጠረ ቁጥር አጀንዳችንን የምንቀይርበት እንዳልሆነ እንዲታወቅልን እንፈልጋለን። አሁን አባቶች ይዘውት የሄዱት ማህበራት ይዘውት የሄዱት በቅርቡ ደግሞ የተቋቋሙ ሞዓ ተዋህዶ የሚባል ጠንካራ እንደነ መምህር ፋንታውን ዋቄ፣ እነ መምህር ያረጋል ትልቅ፣ እነ መምህር ኃይለማርያም ጠንካራ አባቶች
زاست يجببت سلهونه يبي تكسيان تات إياكين بعارة بمهون بمكبابر بمتتشاتشت سهون بمنفكر بود إياك إتشجر كله أدراشوس بموعد أبتو تشاتشين بمنقط عند هونن توهادو للناس كبري قبل لينا قاسيلي تعلمال تعلموي كرم توهادو كبروا ودك قدمه كبروا عند متملس تصفادر قالوا سازي ممهر مرتاب يبي تكسيان لينو ببي تكسيان أودا مهرت لين دم يقلقل برغتني نت نغري شالله اندو يممر مرتابن يتوسن حساب لمجمر ي بتليم دغمو اورتودوكس يميبالون حيمانوت بمانقاقات سلامي تاوقو اندزاينه چغروچ سيفطرو بمونوبول ليلا چغر لمفطر ياللو انتينشن اي مسلمو يمكنياتو ميمنساو حساب اندزا نو صنف انديا زيدرغال ميبال حساب ينسال ي اورتودوكس حيمانوت علادل يبلاينت انداله بيهونم ليلوچ حيمانوتوتشن ችላ በማለት የኦርቶዶክስ ሃይማኖቶች በጽንፈኞች እንዲሆኑ የሚያደርግ ማነሳሻ አይፈጥሩም ወይ ምህረታብ የሚያደርጉት ንግግሮች ወይንም ሌሎች ድጋቶች አይፈጥረም ይልሽ ነው አሁን ሐዋርያው ዘላለም እንወርሳለን አለ ፕሮቴስታንትን መጥላት የለብኝም ሰውየው ነው ያለው አሁን እየተደረገ ያለው ሃይማኖትና ሃይማኖት እንዲጋጭ ነው ኦርቶዶክስ እንዲጣላ ፕሮቴስታንት እንዲጣላ ሙስሊም እንዲጣላ ነው አንዱ ኡስታዝ አቡበከር የሆነ ነገር ቢናገር እስልምናን አልጣላም እስልምና እንደ እስልምናነቱ የተከበረ ሃይማኖት ነው ፕሮቴስታንትም እንደ ፕሮቴስታንትነቱ የተከበረ ሃይማኖት ነው ስለዚህ ሃይማኖት ሃይማኖትን ማክበር አለበት ሰው በፈለገው መልኩ መሄድ ይችላል አለማመንም ይችላልና ነገር ግን ሐዋርያው ዘላለም እንወርሳለን ብሎ የጥል መነሻ የሆነውን ሰውዬ ሳይያዝ ቤተክርስቲያን ይዞቷ ነው ያለው ፓስተር ቢንያምን ያሰረቆ መንግስት ነው ይዞቷ ነው እንዲህ አይነት አግባብ አይደለም ማህተብ ተመቷል ይሄ አሰራት ካለ አይደለም በማርሽ ባንድ እየታጀባችሁ ነው ይሄ ኢየሱስ ክርስቶስ የሚቀበለው አምልኮት አይደለም በአምልኮት መልክ ኔትሰባሰባችሁት እርዳታ የተባለው ሐሰት ነው ብሎ ኡነቱን የተናገረውን ፓስተር ቢንያምን አስራውታልኩ እንወርሳለን በአደባባይ ብሎ የጦርነት አዋጅን ያወጀው ዘላለም እኮ አልታሰረም አልተጠየቀም ስለዚህ ዘላለምን ሳይጠይቁ ምረታብ ስለቤተክርስቲያናችን መብት እንከራከረን ሞታለን ስላለ ምረታብ ላይ ማሳደድ ማምጣት በምረታብ ሰበብ ቤተክርስቲያንቷን ለመጉዳትና በጥብጥን ለማምጣት አሁንም ሰላም እንዳይኖር የሚደረግ አካሄድ ነው ምረታብ ለምን ተያዘ ብሎ ወጣቱ ገንፍሎ እንዲወጣና ሞት እንዲመጣ መንግስት እኔ ጦርነት እንዲቆም የሚፈልግ አይመስለኝም ወያኔና ሸኔዎች እንዲጠፉ መረጋጋት እንዲኖር የሚፈልግ አይመስለኝም ማድረግ ይችላል ነበር ዛሬ ወያኔን ድንበር ላይ አድርሶ ስለመለሰ ነው ተደራጅቶ መጥተው አፋር ላይ እንደዛ አይነት ድርጊት እየተደረገ ያለው ሸኔዎችን ማጥፋት አቅቶት አይደለም በየመንግል በየወለጋ ላይ ህዝቡ እንዲያለቀ ያለው አሁንም ሰላም ለማምጣት ከፈለገ ይችላል ግን ሰላም እንዲመጣ የሚፈልግ መንግስት አይመስለኝም ምክንያቶችን እየፈለገ በጥብጥ ሰላም እንዲመጣማ ቢፈልግ ኖሮ ናቦይ ሰባትን ባልፈታ አንቺ ለህዝብ ከሆነ የህዝብን ስሜት ማዳመጥል እንዴ ደንነት አለው አይደል እንዴ የህዝቡ ስሜት ምንድነው የሚለውን አይረዳም ህዝቡ ምን ያክል እንደተጎዳ ምን ያክል እንደቆሰለ ህዝብ የማይፈልገው ለምን ታደርጋለሽ አንቺ ህዝብን እመራለሁ ካልሽ ወረዳ ላለውም እኮ የስልጣን ጥያቄ አይደለም እንዴት ወንጀለኛ ተፈታለ ነው አይደል ያንን እንኳን ማረም የማይችል ነው ስለዚህ እኔ መንግስት ሰላም እንዲመጣ መረጋጋት እንዲመጣ ሃይማኖቶች ተቻችለው እንዲመጣ የተለያየ ነገር ከዚህ በፊት የነበረው እስልምናና ክርስትናው ግጭት እንዲመጣ ነበር እስልምናስና እስልምናው ውስጥ ራሱ ኦርቶዶክስ ውስጥ ራሱ አንዲ ኦሮሚያ ቤተክነት አንዲ ትግራይ ቤተክነት እዛ ጋ ደግሞ እነዚህ ቀባት ተብሎ እርስ በርስ እንድንባላ የሚደረገው አካሄድ ነበር አሁን ደግሞ መንግስት ቀጥታ ሃይማኖቱ ላይ መጣ ይሄ ሁሉ የሚደረገው የብጥብጥ ሁኔታ ነው ሰላም እንዳይኖር የሚያደርግ ነውና መንግስት አሁንም ለራሱ ለህልውናው ሲል ቆም ብሎ ሰላም መምጣት የሚችለው ሰላም እጁ ላይ ነው ያለው ይሄንን ሰላም ማደፍረስ የለበትም ሊቋቋሙ የማይችለው በጥብጥ ይመጣል ሊቋቋመው የማይችለው አደጋ ይመጣል ዛሬን ነው ነገን ለመስራት ዛሬ ላይ መቆም አለብሽ ቆም ብሎ ያስብ በቃ ቆም ብሎ ማሰብ መቻል አለባቸው አለበለዚያ አካሄዶች ጥሩ አይሆንምና ይሄ በጣም እኔ ሳምንት የሚፈጅ ጉዳይ አይደለም የመስቀል አደባባይ መጃን ሜዳም ጉዳይ መረጃ ነው መረጃ አቀርቦ ተነጋግሮ ባለሙያዎች አሉ መስክሮች አርጎ ውሳኔ ሰጥቶ ሰላም እንዲመጣ ማድረግ ይቻላል ሁላችንም ወደ ልማት ሁላችንም ወደ ተሻለ ነገር ነው መሄድ ያለብን ግን እየሆነ ያለው ይሄ አይደለም ተማሪዎችን መቀሌ ዩኒቨርሲቲ ተማሪዎችን ሳይወጣ አይደል እንዴ ወታደሮቹን ያወጣው ምን ያክል ወላጅ አልቀሷል ምን ያክል ወላጅ አንብቷል ኃላፊነት አምኖት አይደል እንዴ ቤተሰብ ልጆቹን የላከው ክፍለ ሀገር ስለዚህ ኃላፊነት የጎደለው አሰራሮችን ነው
እየሰራ ያለው ባለቤትነት አጣለች ሀገሪቷና ባለቤት እንዲኖራት መንግስት ቢያደርግ ጥሩ ነው ላለው አለበለዚያ ከዚህ ባሰ ነው አሁን ዛሬ ወይ ብላ ላይ 3 ሰው ሞተ ወይ 2 ሰው ሞተ እንላለን በሚቀጥለው እዚህ ላይ እንዲሞተ በሚቀጥለው እንዲተደረገ እየተባለ ነው ዛሬ ኦርቶዶክስ ላይ ሰዓቱ ተነስተዋል ነገ እስልምና ላይ ይመጣል ነገ ፕሮቴስታንቱ ላይ ይመጣል ነገ ሌላው ላይ ይመጣል እንዴ ዋቂፈታ ካርታ ሰጥተው ለኦርቶዶክስ ካርታ መከልከል ምን ማለት ነው አይ ያ ቦታ በሌሎች መዋጮ የተደረገ ነው እና እንዴ ዋቂፈታ እኮ የወሰደበት ሬቻው የሬቻው ቦታ የሬቻው የወሰዱበት ካርታ የወሰዱበት ቦታ የኛ ቤት እኮ የኛ ሰፈር እኔ ዛን ያደኩት በማን ብር ነው ያ ቦታ ይለማው ቢባል በህዝብ ብር እኮ ነው ይለማው በነሱ ብር ነው እንዴ በህዝብ ብር ነው ይለማው ግን ካርታ ተሰጥቷቸዋል አይደል እንዴ እንጭራሽ የማይነጻጸሩ ነገሮችን ጭምር ነው እየተነጻጸሩ ያሉትና እኔ መስተካከል ያለበት መንግስት ነው።